ተመልሰናል። ሳሙኤል ተክለ ኢየሱስ እባላለሁኝ። በሙያዬ የህይወት ክህሎት አሰልጣኝ እንደዚሁም የቢዝነስ አማካሪ ነኝ። ዛሬ አንዳንድ ሀሳቦችን ለጥቂት ደቂቃዎች እንድንነጋገር እዚህ መድረክ ላይ የጋበዝኩት ደግሞ ተክለ ኢየሱስ ወልደ ሚካኤል ይባላል። የኔ ስም ሳሙኤል ተክለ ኢየሱስ ነው፣ እንግዳዬ ተክለ ኢየሱስ ወልደ ሚካኤል ይባላል። ስለዚህ አባቴ ነው ይዤ የመጣሁት። በጣም እንግዲህ ብዙውን ጊዜ በተለያዩ መድረኮች ላይ አሁን ያለው ማንነቴ፣ አሁን የደረስኩበት ደረጃ ላይ እንድደርስ ምክንያቴ ብዬ ከምጠራቸው ሰዎች ውስጥ የመጀመሪያውና ዋነኛው አባቴ ነው። ይህንን ኢንተርቪው ሳደርግ በጣም በኩራትና በክብር ነው። ተስፋ ኢትዮጵያ እንግዲህ በአዎንታዊነት ላይ በአሁናዊነት ላይ በተመረኮዘ ባለራዕይ የሆነ ወጣትን፣ ስኬታማ የሆነ ወጣትን፣ ጤነኛ የሆነ ወጣትን፣ ሰላማዊ የሆነ ወጣትን፣ ጤነኛ የሆነና በአብሮነት ላይ ደግሞ የተመረኮዘ ወጣትን ለመገንባት የተለያዩ እንግዶች እዚህ መድረክ ላይ እየመጡ የተለያዩ ሀሳቦችን ይናገራሉ። እኔም የተለያዩ የነበሩት ፕሮግራሞች ላይ የተለያዩ ሀሳቦችን ሳነሳ ነበር። የማነሳቸው ሀሳቦች የእድገቴ የትምህርቴ ውጤት ናቸው። በዛ ውስጥ ደግሞ አንተ አለህበት። ስለዚህ እኔ በምናገራቸው ነገሮች ጀርባ አንተ አለህ ብዬ ስለማስብ አሁን እዚህ መድረክ ላይ ደግሞ አንተ መጥተህ ከእኔ ውጭ ከእኔ በተጨማሪ ደግሞ ሀሳቦችን ልታካፍለን እዚህ ስለመጣ መጀመሪያ በጣም አድርጌ አመሰግናለሁኝ። ጭብጨባ ያስፈልጋል። እንግዲህ እስቲ ወጣትነትህን አንተ ስታስብ አሁን እኛ ያለንበት የወጣትነት ጊዜና በእናንተ ዘመን የነበረው የወጣትነት ጊዜን እያነጻጸርን አሁን ያለው ወጣት ስኬታማ እንዲሆን፣ ባለራዕይ እንዲሆን፣ ሰላማዊ ጤናማ እንዲሆን ምን የተመቻቸ ነገር አለው? ምን እስጎሎበታል? ስለዚህ ብናወራስ ይቻላል። በመጀመሪያ አመሰግናለሁኝ። እየተነሳ ያለው ሀሳብ እጅግ በጣም ትልቅና ጥልቅ ነው። ወጣትነት የሁሉ ነገር መሰረት ነው። ሀገር የምትገነባውም በወጣት ነው። ስለሆነም ወጣቱን ቀድሞ የማዘጋጀት ስራ እየሰራችሁ በመሆኑ በመጀመሪያ ደረጃ እየተደረገ ላለው ለዚህ ፕሮግራማችሁ ትልቅ አክብሮት ያለኝ መሆኑን መግለጽ እወዳለሁ። በእኛ ዘመን የነበረውን የወጣትነት ጊዜ ከአሁኑ ጋር ለማወዳደር ስንሞክር ብዙ ልዩነቶች እንዳሉ የሚያሳይ ነገር አለ። አክቹዋሊ በእኛ ጊዜ የነበረ ወጣትነት በእርግጥ ዴዲኬሽኑ አለ፣ ሞቲቬሽኑ አለ። ነገር ግን በዛን ጊዜ የነበረውን የወጣቱን ትኩስነት፣ አፍላነት በተገቢው መንገድ ሼፕ የሚያደርግ ስርዓት አልነበረም። ስለሆነም በጣም ትልቅ ደረጃ ሊደርሱ የሚችሉ ጓደኞቻችን ባልተገባ መንገድ ወደሚፈልጉት ስኬት ሳይደርሱ ቀርተዋል ማለት ነው። ስለሆነም በዛ ጊዜ የነበረው ኦፖርቹኒቲም አልነበረም። እርስ በርስ መገናኘት፣ መወያየት የሚቻልበት ጉዳይ አልነበረም። እንደሚታወቀው ፖለቲካል ኬዞች የነበሩበትና ወጣቱ ብዙ ጊዜውን በፖለቲካል ኢንጌጅመንት የሚያሳልፍበት ስለሆነ ራቅ ያለና ሰፋ ያለ አላማ ኑሮት እንቅስቃሴ ያደርግም ነበር። የአሁኑ ወጣት ስንመለከት ግን አንደኛ ዘመኑ ራሱ ግሎባላይዜሽን የፈጠራቸው በርካታ ኦፖርቹኒቲዎች አሉ። ከዚህ ጋር ተያይዞ ደግሞ አሁን ያለው ቴክኖሎጂ የበለጠ እውቀትን ለማግኘት፣ ለመነጋገር፣ ለመወያየት የሚያስችሉ ፕላትፎርሞችን የሚፈጥር በመሆኑ እጅግ እድለኛ ነው ማለት ይቻላል። ስለሆነም በቀድሞ ጊዜ እኛ ልጅ በነበርንበት ጊዜ እንደዚህ አይነት እድሎች ቢገኙ ኑሮ በእርግጠኝነት ሀገር ሊቀይሩ የሚችሉ ወጣቶች በብዛት ይፈልቁ ነበር። አሁን የምናየውን ሜስ አይፈጠርም ነበር ብዬ አስባለሁ። አመሰግናለሁ። በጣም እናመሰግናለን። እኔ ከልጅነት እስከ እውቀት አባቴን ሳውቀው፣ ምናልባት ይሄ ቴስቲሞኒ በመድረክ በአደባባይ መናገር የምፈልገው ቴስቲሞኒ ሁሌ ስታነብ፣ ሁሌ ስትጽፍ ነው የማውቀው። የዛ እኔም ላይ የደረሰ ተጽዕኖ ደግሞ አሁንም እንድጽፍ እንዳነብ እኔም እንደሆን ተጽዕኖ አለብኝ ብዬ አምናለሁ። እንዳንተ ባልሆንም የሚገርማችሁ ነገር በዚህ እድሜው እኔን የሚያክል ቦርጫም ሰው አድርሶ
እየተማረ ነው ትምርት በጣም ይማራልና አሁን PhD candidate ነው PhD-ውን እየሰራ ነው ብዙን ጊዜ አብዛኛው ወጣት እውቀትን በመፈለግ ላይ ብዙ ጥረት ሲያደርግ አናቀም ብዙ ሰው በጣም ውስን የሆነች ቁንጽል የሆነች እውቀት ላይ በተለይ እኔና አባቴ እንደምታዩን ጓደኛ ማቾች ነን ታላቅ ወንድሜ ነው የሚመስለው እንደምታዩት እኔ ነኝ ያረጀሁት ብዙ ዲስከሽኖች እናደርጋለን አንደኛው እኔ በህይወቴ ውስጥ ትልቁ ብሌሲንግ ብዬ ማስበው አባቴም ጓደኛም በማግኘቴ ነውና በዛ በነበረው ዲስከሽኖች ላይ አንዱ ምናነሳው ነገር የነበረው ቁንጽል እውቀት ላይ የሚመመርኮዝ በዛ ቁንጽል እውቀት ደግሞ ውሳኔ የመወሰን ችግር አለበት ተብሎ ይታሰባል ብዙ ወጣትና እንደው አንተ ከህይወት ተሞክሮ አሁን ከደረስክበት እኔን ካሳደክበት ሌሎች ልጆችን ካሳደክበት አንጻር ምንድን ትመክረናለህ ምንድን ነው አሁን በመታየው ነገር ላይ ያው እድሜ ትልቅ አስተማሪ ነው ብያምናለሁና ምን ትመክረናለህ እንደው ምክር አባት ሲገኝ ምክር ጥሩ ነው ብያምናለሁና ምክርህን እንሻለን አክቹአሊ የአሁኑ ዘመን ወጣት የሚመከር አይደለም ምክንያቱም በራሱ በክቶ የሚገኝ ሆኖ ነው ያገኘሁት ልክ እንደዚህ አይነት ፕሮግራም ያዘጋጃችሁት ሁላችሁንም ስመለከቱ ወጣቶች ናችሁ ስለዚህ ያን ያህል ምክር የሚያስፈልገው ሆኖ አላገኘሁትም ኤኒዌይ ግን እንደምታውቁት ማንበብ ሙሉ ሰው ያደርጋልና ለእናንተ መምከር የምፈልገው ሁልጊዜ እንድታነቡ ራሳችሁን በእውቀት ብቻ አይደለም በአስተሳሰብም ጭምር ምክንያቱም የሁሉ ነገር ማሰሪያው አቲቲዩድ ስለሆነ አስተሳሰብ ስለሆነ የተሻለ አስተሳሰብ እንዲኖራችሁና ፊውቸራችሁን ደግሞ የበለጠ የተሻለ ለማድረግ እንድትሰሩ እንድትጥሩ ነው ለዚህ ደግሞ መሰረቱ ማንበብ ይመስለኛልና አሁንም ሁልጊዜም እንድታነቡ ነው መመክረው እናመሰግናለን ተስፋ ኢትዮጵያ ከሌሎች ፕሮግራሞች ጋር ከሌሎች እንግዶች ጋር ተመልሶ ይመጣል አብራችሁን ቆዩ